በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውለድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደሰነበታችሁ፣ እንኳን ለታላቁ መልአክ ለቅዱስ ሚካኤል ዓመታዊ በዓለ ሲመት አደረሳችሁ አደረሰን እያልኩኝ እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳ የመጣ ካነበብኩት የሳኮር ዩቱብ ካነበብኩት የመልአኩ ቅዱስ ሚካኤልን ስለ ቅዱስ ሚካኤል የተጻፈ ጽሑፍ ይዤላችሁ መጥቻለሁ። ትከታተሉ ዘንድ በልዑል እግዚአብሔር ስም አሳስባለሁ። በድጋሚ እንኳን አደረሳችሁ። ከዓለማት በፊት የነበረ ያለና የሚኖር የጌቶች ጌታ የነገስታት ንጉስ እግዚአብሔር ዓለማትን ፈጥሮ በውስጣቸው ያሉትን ፍጥረታት ለአንክሮ ለተዘክሮ ከመፍጠሩ አስቀድሞ መላእክትን የፈጠረ ቅዱሳን መላእክት መቼ ለምንና እንዴት እንደተፈጠሩ ብዙ ሊቃውንት ብዙ ጽፈዋል አስተምረዋል። ቅዱሳን መላእክት በዕለተ እሁድ በወርሃ መጋቢት መጀመሪያ ሰዓት እመሃበ አልቦ ሀበ ቦ ፈጥሯቸዋል። ሀበ ቦ ፈጥሯቸዋል። ተፈጥሯቸውም ነቢብ ወይም መናገር አይደለም አርምሞ ወይም ዝምታ ነው እንጂ። የተፈጠሩበት ዓላማ ሰውንና እግዚአብሔርን ለማገልገል ነው። የመላእክት የህልውና ወይም የአኗኗር ሁኔታ እስከ ዓለም ፍጻሜ በትጋትና በቅድስና ሰውንና እግዚአብሔርን ሲያገለግሉ የሚኖሩ ኢማታውያን የማይሞቱ ሲሆኑ ተፈጥሯቸውም እንደ ነፋስና እንደ እሳት ነው። ፈጣንና ረቂቅ ናቸው። የመላእክት ግብራቸው ምንድን ነው ቢሉ እንደ ነፋስ የሚፈጥኑ እንደ እሳት የሚረቁ ስለሆነ ከእሳትና ከነፋስ ተፈጥረዋል እንላለን እንጂ የመላእክት ባህሪያቸው አይታወቅም። አክሲማሮስ ገጽትን አራት እሳተ ኃይል ኃያል ብሩህ ነው። መላእክትም ኃያልና ብርሃን የአእምሮ መሆናቸውን ብርሃነ አእምሮ መሆናቸውን ለማጠየቅ ንፋስ ፈጣን ነው። መላእክትም ፈጣን መሆናቸውን ለማጠየቅ ቅዱሳን መላእክት 10 ከተማና 7 ሊቃነ መላእክት ሲኖሯቸው ለእግዚአብሔር ቅርብ ከመሆናቸው የተነሳ ልዩ ልዩ ሰማያዊ ስልጣን ከእግዚአብሔር ተሰጥቷቸዋል። የመጀመሪያ የመላእክት አለቃ ቅዱስ ሚካኤል ሲሆን ስሙም ትርጓሜውም መኑ ከአምላክ ማን እንደ አምላክ ማለት ነው። የመላእክት አለቃ ቅዱስ ሚካኤል ሹመቱ ከእግዚአብሔር ሆኖ ዕለተ ሲመቱም ህዳር 12 ቀን ነው። ወአመተ አስርቱ ወክለቱ ህዳር ሲመቱ ለቅዱስ ሚካኤል መጽሐፈ ድጓ 1981 አንቀጽ 84 አንደኛ አምድ። ለጠቢብ አቲ ቃል ተበቆ ነው እንጂ ሌሎች መጽሐፍትና ጽሑፍት ብዙ ብለዋል። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ህዳር 12 በዚህ ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ጌትነት ፊት ሁል ጊዜ በመቆም ለፍጥረት ሁሉ የሚማልድ የመላእክት አለቃ ለሆነ ቅዱስ ሚካኤል በዓለ ሲመቱ መታሰቢያ ነው። መጽሐፈ ስንክሳር ከመስከረም እስከ የካቲት 1994 አንቀጽ 297 ያለ ረፍት ሰውንና እግዚአብሔርን የሚያገለግለው ቅዱስ ሚካኤል እኛ የአዳም ልጆች ባለመታዘዝ ምክንያት በሚያጋጥመን መሰናክል እንዳንሰናከል ምሕረት ከእግዚአብሔር ይለምንልናል። ተውቦ ምሕረት ለሚካኤል እንዲል ሕዝበ እስራኤልን ከዘመናቱ ባርነታቸው ከዘመናቱና ከባርነታቸው ወደ ነጻነት ከምድረ ግብፅ ማርና ወተት ወደምታስገኘው ሀገር ርስት በእግዚአብሔር እርዳታ በሚሄዱበት ጊዜ ባለመታዘዛቸው ምክንያት እንዳይጠፉ ምሕረት እየለመነ ለሀገራቸው ያበቃቸው ይኸው መልአክ ነበር። እግዚአብሔር ሙሴን እንዲህ ብሎ ተናገረ። ሂድ ለአብርሃምና ለይስሐቅ ለያዕቆብ ለዘርህ እሰጣለሁ ብዬ
ወደ ማልኩባት ምድር ወተትና ማር ወደ መታፈሰው ምድር አንተ ከግብጽ ምድር ካወጣው ህዝብ ጋር ከዚህ ውጣ አንገተ ደንዳና ህዝብ ስለሆነህ መንገድ ላይ እንዳላጠፋህ እኔ በአንተ መካከል አልወጣምና በፊትህ መላእክ ሰዳለው ካናናውያን አሞራውያን ኬጥያውያንም ፌዛውያንም ኤውያውያንም ኢያቡሳውያንም ኢያቡሳውያንንም አወጣሃለው። ኦሪት ዘጸአት ምዕራፍ 33 ከቁጥር 3 ተብሎ እንደተጻፈ በገመርነው ኃጢአት ገመር ተተብትበን መውጫ ትተን ለምንፈራገጠው ለእኛ ለአዳም ልጆች እድፋችን በዝቶ እግዚአብሔር ፊቱን እንዳይመልስብን በንስሐ ለመታጠብ እንችል ዘንድ ጽድቁን የሚመክረን መልአክ ይኸው ሊቀ መልአኩ ቅዱስ ሚካኤል ነው። ነገር ግን በእውነት ጽሑፍ የተጻፈው እነግራለሁ፣ በዚህ ነገር ካለቆች ከሚካኤል በቀር ማንም የሚረዳኝ የለም። ትንቢተ ዳንኤል ምዕራፍ 10 ከቁጥር 22 ብሎ መስክሯል። ክብርና ምስጋና የባህሪው የሆነ የእውቀት ባለቤት እግዚአብሔር አማካሪ የማያስፈልገው ቢሆንም ለመለኮቱ፣ ለቸርነቱ፣ ለህልውናው አድማ ስለሌለው ለመላእክት፣ ለጻድቃን፣ ሰማዕታት ያለውን ክብር ፍቅር ሲገልጽ የእነርሱን ልመና ይቀበላቸዋል። እግዚአብሔርም በሰማይ የሚተካከለው ማን ነው? ከአማልክትስ እግዚአብሔር ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው። መዝሙር 86 ቁጥር 6 እስከ 7 እናስተውል። ራሳችንን አዋቂ አድርገን የሰውን ምክር ይቅርና የእግዚአብሔርን ምክር አንቀበልም። ለምንል ከበሮዎች ምክንያል ምንንክያል ባዶ መሆናቸውን ከመረዳታቸውን በተጨማሪ ቅዱስ ሚካኤል እግዚአብሔር የቅርብ አማካሪ ነው። በጊዜያቸው፣ በስልጣናቸው፣ በጉልበታቸው እንዲሁም በገንዘባቸው ተመክተው ለአንዴና ለመጨረሻ ሊረጋግጡን ብላን አውጥተው በተጠንቀቅ ለሚያስደነግጡን ኃያላን እምነታችንን እስትንፋሳችንና ሀሌንታችን ለእግዚአብሔር ሰጥተን ለምንጠራው ለእኛ ለድሆቹ ከጎናችን ደረስ ብሎ ጥላታችን ሶስት የገባ ቅቤ የሚያደርግልን ይኸው መልአኩ ቅዱስ ሚካኤል ነው። እግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 33 ከቁጥር 7 ተብሎ እንደተጻፈ በሰራዊቱ ብዛትና ጥራት ተመክቶ አንገተ ሰባራውንና የኢየሩሳሌም ንጉሥ የነበረውን ንጉሥ ሕዝቅያስን ከዓለማት ሕይወት አሰናብተዋለሁ ብሎ ሲያናፋ በሰማው ጉድጓድ የተመረገው ንጉሥ ሰናክሬም በቅዱስ ሚካኤል ተራዳይነት ነበር። እይድህነ ንጉሥ በብዝሃ ሰራዊቱ እይድሃነ ንጉሥ በብዙሃ ሰራዊቱ ንጉሥ በሰራዊት ብዛት አይድንም ተብሎ ተጽፏልና መዝሙር 32 ከቁጥር 16። ዛሬስ ቢሆን በዙሪያችን ከቦ የቅርጫ ስጋ ሊያደርገን እየፈለገ ያለው ረሃብ፣ እርዛት፣ ጥላቻ እንዲሁም በአጠቃላይ የዲያብሎስ እሳት የገባ ጭድ አድርጎ ወደ ቀደመ ሰላማችን እንዲመልስልን የሚያደርገን መልአክ ይኸው ቅዱስ ሚካኤል ነው። ከፈርዖን ማሰረ አገዛዝ በፍቃደ እግዚአብሔር ወጥተው በምድረ ርስት ለመግባት እንደ ነደ እሳት በተቀለቀለው የሲና በረሃ አቋርጠው ለማለፍ ደፋ ቀና ሲሉ የነበሩት የእግዚአብሔር ድሆች ረቂቅ እስራኤል በበዓሌ ነዳያን ረሃብ ምጽወጽማ እቋደሳቸዋለሁ ብሎ አፉን ባፋሸገ ጊዜ ፈጣሪ ወመጋቢ ዓለማት እግዚአብሔር የከፈተውን ጉሮሮ ለመዝጋት መና ሲያዘንብላቸውና ማየ ሕይወትን ሲያፈልቅላቸው አስተናጋጅነት ኃላፊነት የነበረው ይኸው ሊቀ መላእክት ነበር። ይብሉ ዘንድ መና ዘነበላቸው፣ ከሰማይ እንጀራም ሰጣቸው፣ የመላእክትንም እንጀራ ሰው በላ። መዝሙር 77 ከቁጥር 24 እስከ 25 ተብሎ እንደተጻፈ በአራቱ ማዕዘን ቀለበት ውስጥ አስገብቶ ከመንገድ አስቀራቸዋለሁ በማለት ሲያጋሳ የነበረው አንበሳ ራብና ጽም ብቻውን መች ነበር የምድራውያንና የአሜሪካውያን ሾተል ላይ እንዲሁም በፈርዖንና በሰራዊቱ ልቡ ተገስግሶ
ተሰግስጎ የነበረው በአሌ አዳም ዳቢሎስ ሁሉ ነበር እንጂ። በመሆኑም ተመዞ የነበረውን የአማሌቃውያንና የምዳውያንን ሰይፍ ወደ ሰገባው መልሶ ፈርዖንና ሰራዊትን በባህረ ኤርትራ ውሃ የገባ ጨው አድርጎ ያስቀረው መልአኩ ቅዱስ ሚካኤል ነው። የሐዋርያት ተከታዮች ሊቃውንት መጽሐፋቸው እንዳስተላለፉት ይህንም በንጉሥ ጭፍራ አምሳል በታላቅ ክብር ሆኖ የነነዌ ልጅ ኢያሱ ያየው የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ። ኢያሱ በግንባሩ ከመሬት ተደፍቶ ሰገደለትና እኔ በባህርያህ ዘንድ ምን አቁምሃል አለው አቁምሃል አለው። ሚካኤልም ኢያሱ የቆምክባት ምድር የተከበረች ናትና ጫማህን አውልቅ አለው። ኢያሪኮና ውስጣቸው ያለውን ንጉሥ ኃያላን አርበኞች ጋር ሆነው በእጃቸው ሰጣችኋለሁ። መጽሐፈ ስንክሳር ከመስከረም መጋቢት ከ1994 አንቀጽ 296 መላእክት ሰውን ልመና ወደ እግዚአብሔር፣ የእግዚአብሔር በረከትና ረድኤት ወደ ሰው የሚያመላልሱ መሆናቸውም በሁለተኛ አንቀጽ ኃይለ ቃል ላይ ያስቀመጥ ነው። በመሆኑ ጸሎታችን፣ ጾማችን እንዲሁም ለእግዚአብሔር የምናቀርበው መስዋዕት በእግዚአብሔር ዘንድ የሚያሳርግ መልአክ ይኸው ቅዱስ ሚካኤል ነው። ደቂቀ እስራኤል ሕጉን እግዚአብሔር ትተው አምልኮተ ጣዖታትን ከመከተላቸው የተነሳ ለጥላት አሳልፈው የሰጣቸው አማሌቃውያንና ምድያውያን እጅ ሲወድቁ የተመለሱ ወደ እግዚአብሔር ሲያዝኑ እግዚአብሔር ፊቱን እየመለሰ ይምራቸው የነበረው በመልአኩ በቅዱስ ሚካኤል አማካኝነት ነበር። መስዋዕታቸውን ከእግዚአብሔር ተቀብሏቸዋል። የእግዚአብሔር መልአክ መጥቶ የአፍራ ባለችው በአድባሩ ዛፍ በታች ተቀምጦ ልጁን ጌዴዎንን ለመስዋዕት አቅራቢነት የበቃ መሆኑን በመልአኩ ባበሰረው ጊዜ መታዘዙን እንደተቀበለው ሲገልጽ፣ በአንተ ዘንድ ሞገስ አገኘው፣ የምትናገረኝ አንተ እንደሆንክ ምልክት አሳየኝ። ወደ አንተም እስክመለስ ድረስ ቁርባኔንም አምጥቼ እስካቀርብልህ ድረስ እባክህን ከዚህ አትላወስ አለው። እርሱም እስክትመለስ ድረስ እቆያለሁ አለ። ጌዴዎንም ገባ፣ የፍየሉን ጥቦት፣ ጤፍ መስፈሪያ፣ ዱቄት፣ ቂጣ፣ ጉኝ፣ እንጎቻ አዘጋጀ። ስጋውን በሌማት አኖረ፣ መረቁን በምንቸት ውስጥ አደረገ። የእግዚአብሔርን መልአክ በትብትሩ ነክቶ አሳርጎለት ተሰወረ። ጌዴዎንም የእግዚአብሔር መልአክ እንደሆነ አየ። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 17 እስከ 26። ስለዚህ እኛንም መስዋዕታችንን ከእግዚአብሔር ሊያገናኘን የሚችልና እያገኘን ያለን መልአክ ይኸው ቅዱስ ሚካኤል ነው። የእግዚአብሔር በረከት፣ ረድኤት፣ ቸርነት፣ የመላእክት ጻድቃን ሰማዕታት ተራዳይነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክቡር ይላል ጽሑፉ። አሚን። ለሀገራችን ረድኤት በረከትን ካለበት ማት ያውጣልን ዘንድ መልአክ አለቃ ቅዱስ ሚካኤል በምሕረቱ ይጎብኘን። በቸርነቱ ከአምላካችን ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ተማልዶ ያማልደን። እመቤታችን ምልጃና ጸሎት አይለየን። ሰላም ለኢትዮጵያ ይሁን። ሀገራችን ከሀገረ እግዚአብሔር ቅድስት እግዚአብሔርን ቅድስት ሀገር ኢትዮጵያን ይጠብቅልን፣ ወደ ቀደመው ሰላሟ ይመልስልን። ስላዳመጣችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን ለሁላችን።